سلام تينا بيتسبوش مايكونين زارين بليلا فيديو تملش هالو يي كاسكيتو جربا يتسنيو برنامجينو يزارو بالا تاريخي جيغ بتام متغرمو بت اني جيغ بتام يتغرمكو بت دنق سو نو اهونم مگنيو كاسكيت فريوچو اندو بوونو ك 4000 سراتنيوش بلاي يميسرو بت غزوف بوونو باندو تقاوموست نو بزو مسايچو نغرال تكتلو بالا تاريخاتين سكيت من دونه وصلوا بيتسوي لاني سكيت مالت ساونو سكيت مالت يهينو عليه سكيت من دونه نونيو اسكازاري بركاتا سفروش لاي لما دساتم هنا لما مار انديوم سوتشي لما جز باتلا يو بروغراموش لاي تغني تشاوك الو ميكو مايك مهالاتشن على مايكو يالا زابر ما مسكو لاتسي يزاري ويميليو የተከማቸ ሀብት ምንም እንዳልሆነና ሀብት ማለት ለሰዎች መኖር እንደሆነ በፍኖተ ጽድቅ በጓራጉት ከ1500 ሰዎች በላይ በህር ዘር ሃይማኖት ሳይለይ ሲታገዙ አየው የመንፈስ ፍሬም ፍለጋ ብዙዎቻችን በተለያየ መስክ እንዳክራለን ከልቤ የምነግራችሁ ግን የሰው ልጅ ተርቦ ተጠምቶ ተጎሳቅሎና ታርዞ ከመመልከት በዘለለ አብልቶ አጠጥቶ የተደፋውን አንገት ቀና አድርጎና አልብሶ መገኘት ምንኛ መታደል ነው በጉዞ የመጀመሪያ በፍኖተ ጽድቅ በዚ በጓራጉ ድርጅት ከ1500 በላይ ሰዎች በዛሬው አቅን ከ5 አመት በላይ በቆየው በወር አንዴ ከ30 ሚሊዮን ብር በላይ ለነዚህ ወገኖች ድጋፍ ይደረጋል ያስገረመኝ እነዚህ ከ1500 በላይ ወገኖች ከቅርብም ከሩቅም ከተለያዩ ስፍራዎች በድርጅቱ መኪኖች እየተሰባሰቡ በዚህ ስፍራም ይገኛሉ አቅመ ደካሞች በተለያየ ህመምና በተለያየ ችግር ደጋፊ ላጡ ወገኖቻችን ይሄን በመሰለ ሁኔታ ይሄንን የሚያህል ግዙፍ የሆነ ድጋፍን ካገኙ በኋላ ወደ መጥበትም ቦታ ይሄው የርዳታ ማከል ተቋም መልሶ ለማድረስ ለቀጣይ ወርም ደሞ ቀጠሮ በመስጠት ይጠናቀቃል በጣም የገረመኝ የዚህ ግዙፍ ስኬት ባለ ታሪካችን ከ3500 ሰዎች በላይ ተሰማርተው በሚሰሩበት በዚህ ግዙፍ ድርጅት ውስጥ ባለ ታሪካችን በድርጅት ውስጥ እንደ ተቀጣሪ በዚህ ቢሮ ውስጥ ነው ሲሰሩ የሚሉት የዚህን ቢሮ አቀማመጥ ሁኔታ በደንብ አጥኖ ለተመለከተው ብዙ አስገራሚ ሐሳቦችን እንደምታገኙበት ማምናለሁ የዚህ ግዙፍ ስኬት ባለ ታሪካችን ትህትናቸው የሄዶችን መገር ዝቅ ብለው የሚያጥሙ ናቸው ምን አይነት ነገር ነው ምን አይነት ስነ ምግባር ነው የዛሬው ውሎዬን ላጋራችሁ ስለወደድኩ አብራችሁን ቆዩ አያቴ ነው እንዴ ሶሲዲዮ እንዴ አያቴ ነው ተመስል ሰውዩ ساتشو ناچو اندي سلام نو اندي نو زنه آتي مسلوي نو سلام نو ماي اندي نو مال لبل سموتن بيت سووچ كوي عند فوتو باسايو تامنالو ها كوي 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 غردو فوتو عليه كوي نا ና ተከታተ ተከታተ ጉርድ ፎቶ አለ መኪና ውስጥ ወጭ ሳቾ ነው ይወስ አያቴን አገኘዋቸው ዋው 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 ቆይ መኪና ውስጥ ያለኝ መታወቂያ ተቀማለሁ እርግጠኝነት ወጭ አያቴ ታምናለህ በጣም ብዙ ሰው ነው እንደምትወት እንደምን አለልኝ እንደምን አለ ሁሉ ቆንጆ ዛሬ ከስኬቱ ጀርባ የተሰኘው ፕሮግራም እየሰራው ነውና ዛሬ ባለ ታሪኬ ስኬቴ ሰው ነው አለኝ ይሄ ነው አለኝ ምንድነው ጎብኝው የሚለኝ ይሄ ነው ለኔ ስኬቴ አለኝ ስታዩ ደግሞ በጣም ትደሰታለህ እስኪና እነዚህ የምትወጫቸው ቤተሰቦቻችን ናቸው እያየ ደግሞ ምን እየተከሰተ ነው የሚለው ደግሞ እስኪ አንተ ብትረዳሽ እንደምን አላችሁ ሰላም ለእናንተ ይሁን እግዚአብሔር ይመስገን ለምንድነው እዚህ የመጡት ቤተሰቦቻችን ናቸው ምንድነው አቀመ ደካሞች አሉ ታማሚዎች አሉ ስለዚህ ምን እናደርጋለን ማለት ነው እርዳታ በድርጅቱ ሰራተኞች ጋር አንድ ላይ በመሆን እርዳታዎችን እንይዛለን ከ1500 በላይ ሰዎች ነው መጣሉ የተባለው ደሞዝ ምንም ሳይሰሩ ደሞዝ ቢሰጣቸው ምንም ሳይሰሩ በየወሩ በየወሩ ይከፈላቸዋል ማለት እኮ ሰርቪስ ነው በየቦታው የሚያመጣቸው ከተለያየ መኪና እየመጡ ነው ያዩት ከተለያየ ቦታ ዘራ አይመርጥም በየር አይመርጥም ሁላችንም አንድ አይነት ሰው በመሆናችን ብቻ ሁሉም ሰው ይሄው እንደምታዩ ደግሞ የት ነው ዛሚ ከፈለው ከሚከፈለው ዛሚ በቃ ሰው ለመጣ ሰሙን በቂ ነው አለም ገና ባቂ
واو በጣም ነው ደስ የሚለው። እንደምን አለ? ሰላም ናችሁ? ሁሉ ቆንጆ? እግዚአብሔር ይመስገን። ምንድን ነው የሚካሄደው እዚህ ጋር? ለመርዳት ሰው ነው በቂ ነው በሚል ወገኖቻችን እንደምታዩ ያለን ነገር ምናግዝበት የሁሉ ህዝብ። እስኪ እንዴት ነው አከፋፈሉ አሳይ። ሰላም ሰላም፣ እንዴት ነው? ምንድን ነው እየተካሄደ ያለው እዚህ ጋር? መባ ይባላል ግሩፑ። ኦኬ። የዳታ ቲም ነው ድርጅቱ። በግሩፕ በግሩፕ ካፍሎ ውጭ ላይ ያሉና ማቴሪያላቸው ህጻናትን እርዳታ ያደርጋል። እና ከባ ከሚባለው ከአምስት ግሩፕ ውስጥ አንዱ መባ ይባላል። ከዛ ውስጥ ደግሞ ማታኒያ የሚባል ሰብ ግሩፕ አለው ከስሙ ማለት ነው። የሁሉ ብር የሚሰጣቸው ናቸው? አዎ የሚሰጣቸው ናቸው። የሁሉ ብር ለምንድን ነው የሚገባው ለዚህ ሰው? ምንድነው ደሞዝተኛ ነው ምንድን ነው? በቃ በየወሩ ይሄ ብር ይከፈለዋል። ማሚ ነው የኩላሊት ጥበት የሚያስፈልጋቸዋሉ። ዋው ጎዳና ላይ ያሉ አሉ፣ እንደገና ህመምተኛ ያሉ ሆኖ አልጋ ላይ ይተኛሉ። ስለዚህ ለእነሱ በየወሩ እያየን ይገባቸዋል አይገባቸውም እየተባለ እየተፈተሸ በጣም ብዙ ብር ነው የሚወኩ እዚህ ላይ። ይሄ የሰብ ግሩፓ የማታኒያ የሚባለው ብቻ ነው። እዚህ ጋር ደግሞ ቻሁን ሶስቱ ሌላ ግሩፕ ነው። ይሄ ወር በወር የሚካሄድ ኢቨንት ነው። ዋው! ይሄ ፊርማ አሻራው ምንድን ነው? ፊርማ ማይችል። ኦኬ። ማይችሉ ይፈርማል። ናይስ። ከየት ነው የሚመጡት ሰዎቹ? ከየቦታው፣ ከኮሼም፣ ከእንጦንጦም፣ ከዚህ ከአለም ገረም፣ ከሰበታም፣ ከተለያየ ቦታ ላይ ግሩፕ ስላለ ሄዱም ያመጣል። አሁን እዚህ ሆኖ እኛ እዚህ ሆነን መምጣት የቻሉትን ነው እየከፈልን ያለ ነው እንጂ መምጣት ያልቻሉትን ደግሞ እዛ ነው ሄደው እየከፈለ ያለ። ሌላ ቲም ደግሞ ሄደው እየከፈለ ነው ቤታቸው ላይ አሁን በዚህ ሰዓት ማለት ነው። አሁን እኔ የዛሬው ፕሮግራም ከስኬቱ ጀርባ የተሰኘ ፕሮግራም ነው እና የዛሬው ባለታሪኬ ስኬቴ ሰው ነው፣ ስኬቴ ይሄ ነው፣ ስኬቴን ህንፃዬን አትቅረጽ፣ ፋብሪካ አይደለም ስኬቴ ሰው ነው፣ ይሄንን ቅረጽልኝ አለኝ። እና ለዛሬው ባለ ስኬታችን ደስታው ምንድን ነው ብላችሁ ታስባላችሁ? እዚህ ውስጥ ምናልባት ስኬት በቁስ ባለ ንብረት መሆን፣ ባለ ሀብት መሆን ምናልባት አንዱ ስኬት ብለን ልናስብ እንችላለን እንደ ምድራዊ አስተሳሰብ። ግን ዋናው ስኬት ግን ሰውን ለመርዳት መቻል እና ባለህ ነገር ላይ አካፍለህ አንተም ደስተኛ መሆን መቻል በጣም መታደል ነው፣ ስኬት ነው። እኛም ደግሞ እየተማርን ያለ ነው እንደ ድርጅት ሰራተኞች ነን፣ ደሞዝ ተከፋዮች ነን። ደሞዝ ይከፈለንም ሰራተኞች ቢሆንም ተቀጥረን እየሰራን ቢሆንም ከዛ ባለፈ ደግሞ እስኪ መንፈሳዊ ነገራችን ያደገ ይሁን፣ ሰውን በመርዳትም ደግሞ ተማሩ፣ እስኪ መስጠትን ተማሩ ተብለን ነው እየተማርን ያለ ነው። መስጠትን እየተማሩ። ኦኬ። የዚህ ድርጅት ሰራተኛው ናቸው መስጠትን? አዎ፣ ድርጅቱ ራሱ መስጠትን እንድንማር በየጊዜው ፕሮግራም እያደረገ ለሰዎች። ቴንክ ዩ። አመሰግናለሁ፣ አመሰግናለሁ። እንዴ መንሱርና አየት ልበል? እንዴ መንሱር ወዴ ከባባር ሰዎች አሉ። ፕሬዝዳንታችን እርሶን እዚህ ቦታ ያለው እያልጠበኩ ናቴያችንም እንደምን አላችሁ? ስላየሁ ደስ ብሎኛል። እዚህ ቦታ ላይ ደስ ብሎኛል በእውነት። እንደዚህ አይነት ባለጸጋዎች መኖራቸው ኢትዮጵያ ውስጥ ይሄ ትልቅ ታሪክ ነው። ምን ባለሀብት ነው የሚበዛው ኢትዮጵያ ውስጥ? ሀብታም ባለጸጋ ማለት ሊለያያል። ባለጸጋ ስትሆን እንደዚህ አይነት ከእንደዚህ አይነት በረከት ለሰው ልጅ ታተርፋለህ። ሀብታም ስትሆን ደግሞ ሀብታምነት ትኖራለህ ማለት ነው። ናቴ ከስኬቱ ጀርባ የተሰኘ ፕሮግራም ነው እየሰራ ያለሁት እና ከስኬቱ ጀርባ ሾዬ ላይ ስኬት ምንድን ነው አልኩት። የዛሬው ባለ ታሪኬ እየፈለግኩት ነው ድጋሚ ለተመልካቾች ንገርልኝ ያልኩት። ስኬቴ ሰው ነው፣ ስኬቴ ጭቀን ናት አለኝ። ይህን ሁሉ ሰው እንደዚህ አግዞ ደህና ቦታ ማድረስ መቻል በቃ ሰው ነው። 4000 ምናምን የሚባሉ ሰራተኞች ሰው ነው መገኘታቸው ነው ለእኔ አለኝ። እስኪ በአንተ አንደርስታንድ ሰው የሚያወራውን ነገር ወይም መጽሐፍ ላይ ያነበበውን ነገር እንደዚህ በተግባር አደረገው ማለት እግዚአብሔርም ደስ የሚሰኝበት ነው እና ይህ ትልቅ ስኬት። ስለዚህ እኛም ለሰው መትረፍ መጀመር አለብን ማለት ነው። በደምብ ሁላችንም ባለን እንትን እንደዚህ አይነት ነገር ለሰዎች መትረፍ ብንችል። በነገራችን ላይ ማቲ ሰዎች ያለው ሰው ለሌለው የተወሰነ ነገር ሼር ማድረግ ቢችል ችግረኛ እኮ አይኖርም። እጅግ በጣም በእውነት ሰው አይርበውም ቢያንስ። ትክክል። ቦርቦር ከ60 ሚሊዮን ብር በላይ ለዚህ ኢቨንት ብቻ ነው የሚውለው እና በጣም ትልቅ ሂውጅ ፕሮጀክት ነው እና በጣም ሪስፔክት አድርጌያለሁ ለዚህ ተቋም ባለቤትና መሪ እንዲሁም ደግሞ አብረው ለምሰሩ ቤተሰቦች። በጣም አሪፍ ነው፣ በርቱበት። እንግዲህ ትልቅ ፕሮግራም ነው። ሰብስክራይብ አድርጉ የናቲ ቤተሰቦች። የማይኮም አድርጉ። መንሱር እንግዲህ ዩቲዩብ የለ። አዎ መንሱር። እዚህ ጋር ደግሞ ሌላ ተአምር አለ። እንዴት ናችሁ? ሰላም ነው? እያያችሁ ነው የሚካሄደው ነገር? እያያችሁ ነው እዚህ ጋር ይሄ እንደ ፔሮል የሚከፈላቸው እናታችን እንዴት ነው? ሰላም ነዎት? እንዴት ነዎት? ሰላም ነው? እንዴት ነው? የት ሰፈር ነዎት? ከሰበታ
ከሰበታ ነው ዘመጡት? አዎ። ኦኬ እዚህ በሚያገኙት ድጋፍ ህይወቱ እንዴት ነው የሚመሩት? በዚህ ነው የምኖረው እግዚአብሔር ጋር በዚህ በጣም ይሄ ከማግኘት ከጀመርን ጀምሮ በጣም ችግር እየተቀበለ ነው እግዚአብሔር ይመስገን። ምን ያህል ጊዜ ሆነት? 5 አመት። አምስት አመት ሙሉ እርሶን ቦርቦር ከቤቱ ያመጣ ይደግፎታል። ከዛ ብሩን ይዞ ደግሞ ራሱ ድርጅቱ ያደርሶታል። ስለዚህ ለዛሬው ለዚህ ቀን እስኪ ምን ይላሉ? ፈጣሪ ይባርካቸው ሁሉንም ባለቤቱንም ሰራተኞቹንም እግዚአብሔር ይባርካቸው። አመሰግናለሁ። ምንድነው መመሻንቺ? ውሻ ነክሶኝ ውሻ መርፌ ነው እንዲያርግ። ቤተሰብ አለሽ? ቤተሰብ ያው ልጅ ነው ያለኝ 3 ልጆች አሉኝ። የሚያስተዳድርሽ የለም? በቃ ያው በዚህ ነው። እንዴት ተቀላቀልሽ እዚህ? ግሬን ያወቀ ሰው ነው ወደዚህ እንትን ያለኝ። ቤተሰቦች እንግዲህ ተአምር የሚመስል ህይወት ነው ያያችሁ ያላችሁት። እቺን እናት እንግዲህ አያቋትም፣ ግን ወሩ ሙሉ አብረው እናውድሻለን። እሺ ሰላም ሰላም፣ እንደምን አለሽ? በጣም ብዙ ሰው ነው ያለው። አንድ ያልጨምርልኝ ማ ጥያቄ፣ ወደዛ ያሉት ሌሎቹ ገና ገና የሚጠብቃቸው አሉ? አዎ። እነዛ ማለት ምንድነው አሁን ወረፈው እየጠብቁ ትርምስ እንዳይኖር ምንድነው እዛ ጋር ይቀመጣሉ። ከዛ በኋላ ደግሞ በየ አሁን መባም ይባላል አይወት መክሊት መንፈስ ፍሬዎች እያለ ይቀጥላል ማለት ነው። ስለዚህ በየቡድናቸው የመጡ በየቦታቸው ላይ ተከፋፍለው ያስተናግዷቸዋል። በወር ውስጥ እንግዲህ ቤተሰቦች አመናችሁም ጠላችሁም ከ60 ሚሊዮን ብር በላይ ድጋፍ እዚህ ቤት ላይ ብቻ ይካሄዳል። በካሽ ስለሰው በመስጠት እንዳይሬክት ደግሞ ብዙ የሚደገፉ ሰዎችም ደግሞ እንዳሉም ሰምቻለሁና ይሄ ትልቅ ስኬት ነው። ይሄ ትልቅ ዓለም ነው። እንቀጥል እስኪ ሌላ እኔ በጣም ደስ ያለኝ ነገር እንገር የድርጅቱ ሰራተኞች መስጠት እንዲማሩ ነው። እዚህ ይሄን ዋናው ዓላማም እንደዛው ዋናው ዓላማም እንደዛው የድርጅቱ ሰራተኞች እኛ ማንሰጥ ከሆነ ከሱ አይተን ደግሞ እኛ መስጠት እንጀምራለን ማለት ነው። ምናልባት እየሰጡ መስጠት እንዲለምዱ የማባረታ ስራዎችን ይምሰል ይሰራል ማለት ነው። ስለዚህ ያጋጋጣም ዋው ይሄ ምን ቲም ነው ደግሞ እዚህ ጋር መክሊት የሁሉ ገንዘብ እንግዲህ ድጋፍ ገና ብዙ ሰው ይቀራል ማለት ነው። ተሰጠው ገና ብዙ ባስ ነው የሚጠበቀው። አሁን እናንተ ድርጅት ውስጥ እንግዲህ በተለያየ ስራ ነው የምትገኙት። ጎን ለጎን ደግሞ እንደዚህ አይነት ድጋፎች እንድትሰጡ እንደዚህ አይነት ኦፖርቹኒቲ ሲፈጥርላችሁ ምን ተሰማችሁ? ይሄ አዲስ ነገር ነው። ሌላ ድርጅት ውስጥ እንደዚህ አለ? አንድ ሰው ተቀጥሮ ካሁን የለም። አንድ ሰው የተቀጠረበት ቦታ ይመጣል፣ ጠዋት ይመጣል፣ ከሰዓት መለየት ነው። ግን እዚህ ላይ ደግሞ አሁን ድርጅቱን ጎብኝቻለሁ ያለው ኢትዮጵያዊነት ትንሿ ኢትዮጵያ ብያታለሁ። ይዘ ድርጅቱ ልክ ነው። ጎን ለጎን ደግሞ እንድታግዙ እንድደግፉ ማድረጉ ምን ለእናንተ ፈጠረላችሁ? ሰዎች ነን አይደል? ሰዎች ስትሆን አሁን ላይ ያለበት ሁኔታ እንጂ ነገ ላይ የሚገጥመን ነገር አታውቅም። ስለዚህ ለነጋችን ስንቅ እያዝን ነው እንወድሻለን። ስለዚህ ገና ይህን ሁሉ ሰው ያው እንደምታዩት ቤተሰቦች በዚህ ፎርም ላይ ብቻ 80 ምናምን ፎርም አለ። እጅግ በጣም ይደንቃል። አባ ሰላም ለርሶ ይሁን። እንዴት ነዎት? እንዴት ነዎት? ማይኮ እባላለሁ። የሚዲያ ሰው ነኝ። ሚዲያ ስንት ጊዜ ሆነዎት እዚህ ድርጅት ውስጥ እንዲህ ሲደገፉ? 2 ዓመት ግንቦት አልፋል። እጅግ በጣም ነው ደስ የሚለው። በዚህ ድርጅት እንግዲህ ምን ተጠቀሙ? ምን ድጋፍ አገኙ? በለው ጠጠው አነ ቤተሰቦች አነ ልጆች በለው ጠጠው የባህል ልብስ ይሰጠኛል። የእርሶ ቤተሰብ ልጆችዎትም በዚህ ድርጅት ነው ድጋፍ የሚያገኙ? አዎ፣ በዚህ ነው። በዚህ እየተረዳን ያው እየሸመትን የቸገረንን እየተጠቀምን ነው። እንዴት ተመረጡ እዚህ? ማን መረጣችሁ እዚህ እንድትመጡ? እግዚአብሔር። እንደምን አለ? ሰላም ነው? ሁሉ ቆንጆ? ማን ልበል? እዚህ ቦታ ላይ እንዲህ በማሳለፍ ምን ይሰማል? የዚህ ድርጅት ሰራተኛ እንደሆንኩ ሰማሁ። አዎ፣ የዚህ ግቢ ሰራተኛ ነኝ። የዚህ ግቢ ያው ሁሉን ነገር እንደ ቤተሰብ ነው የምንካፈለው ሁሉን ነገር። 3500 በላይ ሰራተኛ አለ። 4000 ሰራተኛ ገደማ የሚጠጉ ሰራተኞች አሉ። በእነዛ መሀል ደግሞ ወደ 1500 የሚሆን ተረጂዎች አሉ። እነሱን ደግሞ በወር የወር ክፍያ አላቸው። እነሱን በመቀበል እንዲህ ባለ ሁኔታ በአማረ ሁኔታ ቀናችንን እያሳለፍን ለሰውም በጎ ነገር እየዋልን ያው ሰው መሆን በቂ ነው። እኛ አውጥተን ከፍለን ሳይሆን ድርጅቱ ይህን ሲስተም አመቻችቶልን በዛ ባለው ነገር ደግሞ ሲረዱ ስትደግፉ ስታይ ምን ይሰማል? አሁን አንተ ድርጅቱ የቀጠረ አንድ ቦታ እንድትሰራ ነው። እውነት ይህን ነገር ግን ጎን ለጎን ስታደርግ ሲሰማ በጣም ማለት እኔ ራሴን እንደ እድለኛ አድርጌ ነው። ምክንያቱም አልፎ ተርፎ ድርጅቱ ቀጥሮኝ ስራ አሰርቶኝ ከዛ ባለፈ ባሻገር ደግሞ እንደዚህ አይነት በጎ ስራዎች ላይ እንድሳተፍ ማለት እኔ እንደዚህ አይነት ሰውም አልነበርኩም። ማለት ወደ እንደዚህ አይነት ነገር እንትን ለማለት ያው ወጣትነት አለ ብዙ ብዙ ነገር ይኖራል። ግን ከዛ ሁሉ ነገር ደግሞ ስራውን ጎን ለጎን እያለ የመልካምነት ስራ እንድሰራ ድርጅቱ ይህን ሲስተም ስላመቻቸልኝ በጣም እኔ ደስተኛም ነኝ፣ እድለኛም ነኝ ከምንም በላይ ማለት። እንደዚህ አይነት ግን ተቋም አለ ብለህ ታስባለህ ኢትዮጵያ ውስጥ? እኔ እንጃ፣ እኔ በህይወቴ አለ ብዬ የማስበው ድርጅት አለ ብዬ አላ ሜይ ቢ እንደ መቅዶኒያ ምናምን የሚባሉ ድርጅቶች፣ ትላልቅ ድርጅቶች አንጋፋ ይኖራል እንጂ ስሙ ያልገነን እንደ ትልቅ ልክ እንደ መቅዶኒያ አይነት በጎ አድራጎትን የሚያደርግ ትልቅ ድርጅት ነው ድርጅታችን። ዋው ምን ትላለህ? እስኪ አሁን እኔ በዚህ ፕሮግራም ላይ ከስኬቱ ጀርባ የተሰኘ ሾው እየሰራውን ፕሮግራም ና ባለታሪኬ ስኬትን ለህዝብ ላካፈል ፈልጋለሁ። ስኬቴ ይቺ ናት፣ ስኬቴ ይቺ ቀን ናት።
ስኬቴ ሰው ነው እሱም ብቻ ነው የኔ ስኬት ከዚህ ውጪ ሌላ ነገር ላወራም ልቀረጽልም አልችልም አለኝና እሱንም ፍለጋ ላይ ነኝ ድጋሚ ንገረኝ ለተመልካቾች ይያልኩኝ አዎ ድርጅታችን አላፊ ምን ይላል መሰለ ሰው ለመሆን ያው ሰው መርዳት በቂ ነው ይባላል እና ያ ማለት ደግሞ ምን ማለት ነው ለዚህ ድርጅት ትልቁ ነገር እዚህ ጋር መጥቶ ተካፍሎ ተረድቶ ችግሩን እንዳለ መፍትሄ ሙሉ ለሙሉ ባይገኝለትም አላፊያችን በቻለው አቅም ነው የሚያደርገውን ነገር እዚህ ጋር እነሱ ደስተኛ ሆነው አሳልፈው መሄዱት ነገር ለሱ በቃ የህይወት ክፍያው ዋው ቴንክ ዩ በጣም አመሰግናለሁ አመሰግናለሁ እንዴ መንሱርን አየሁ ልበል እንዴ ደሞ እዛ ጋር ናናናና እስኪ ኡጁሉ ኡጁሉ ተከበሩ እንደምን አሉ እንደምን እዚህ ያወታለሁ እያልጠበኩም በጣም ደስ የሚል ነገር እያየሁ ነው ድንቅ ነገር ነው የተካሄደ ያለው ቤተሰቦች በጣም ብዙ ሰዎች እያገኙ ነው እዚህ ግቢ ውስጥና አዎ በጣም ወድጄዋለሁ እኔም እግዚአብሔር ይመስገን ከ1500 ሰው በላይ ነው እንግዲህ ከተለያየ ቦታ እየመጡ ነው እዚህ ቦታ ድጋፍ የሚደረግላቸውና እጅግ ደስ ይላል በጣም ደስ ይላል እግዚአብሔር ይመስገን በእውነት ያ ስም ማን ልበል ኃይለማርቆስ ኃይለማርቆስ ከየት የመጣው ያለው እንደጠየ በኩል አካባቢ ቀይዳ የበባንገብ ደብረብርሃን ገብታል ምንድን ነው ሃይማኖት ምንድን አንተ ክርስቲያን ነህ ደስ ይላል ምን ነው የሚያማ አንተ አይ የተፈጠረው ነው የተፈጠረው ምንድን ነው እንዴት ነው የምትራመደው የምትንቀሳቀስ እስኪ እሰይ ኦኬ እንደዚህ ነው የመጣው እ ማን ነው እዚህ ድርጅት ውስጥ ተቀላቀለ እንደዚህ ናቸው አደባባይ ዋው በዚህ ድርጅት በመታገኙ ድጋፍ ምን ታረጋግበታለህ ያው የልክ ክራይ የልክ ክራይ ትበላለህ ትጠጣለህ እስኪ ባርካቸው እንግዲህ እግዚአብሔር አንደኛ ኢትዮጵያ ደህና ተወለደች ኢትዮጵያ ኢትዮጵያ ሰላም ተወለደች ኢትዮጵያ ሰላም ካልሆነች ቦታ መግባታችን ኢትዮጵያና እነሱ ይጠብቁ እግዚአብሔር ይስጣችሁ ያቆያችሁ አሜን ያቆያችሁ እናንተ ነው ወጣችሁ ሁላችሁ እግዚአብሔር ያቆያችሁ ሰው ቢደጋገፍ ቢረዳዳ አሪፍ ነው ብላታው ነው አምናለሁ በጣም ደስ ይለኛል ሰው ዋናው ጤና ዋናው ጤና ከሆነ ወጣችሁ እናንተስ ደህና ከሆናችሁ በቃ ሁሉ ማለት ይችላል ስኬት ማለት ይሄ ነው አ ስኬት ለሰው መትረፍ ነው ያስ ሰላም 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 ደ ታገኛለህ ደ አ እኩል ታይ ታገኛለህ ምን ላይ ዩቲዩብ እንዴ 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 ተአምር ነው ተአምር ነው ማን ነኝ እናት እንዴ ናት በምንድን ነው የምታየው በምታ ያለ ዩቲዩብ ዩቲዩብ ማን ያሳያል ማን ሰው አለም ያሳይ እንዴ እንዴ ጎረቤት አስቀሃለሁ ና ና ና ና ሃይ ብላችሁ ሃይ ሃይ ጌች ዩቲዩብ ላይ ያቀኛል አገሩ አረ ጉር ነው ና ስማ ሃይ ሰላም ሰላም ብላችሁት እንግዲህ ቤተሰቦች እጅግ በጣም ነው የሚገርሙ እንደዚህም አይነት ታሪክ አለና በጣም ዛሬ እድለኛ ነኝ በጣም ከመላችሁ በላይ እውነቱን ነው ስኬቴ ይሄ ነው ማለቱ በእውነት እኔም ደስ አለኝ እንግዲህ እንደምታዩት ነው እንደዚህ አይነት ሰዎች እንግዲህ ያቆኛልም ብዬ እንዳስብ አደረገኝና እጅግ በጣም ይገርማል ለዚህ መትረፍ ለእንደዚህ አይነት ነገር መትረፍ መሆን መቻል በራሱ ከስኬት በላይ ስኬት ነው እስኪ ተመልካች እናንተ ኮሜንት ላይ ጻፉ ባለ ታሪኬ ስኬቴ ይሄ ነው ብሎ ያስጎበኘኝ ታሪክ ነው ስኬት ትክክለኛው ወይስ ያኛው ነው አያችሁ የትክክለኛ ሰው ስኬት ይሄ ነው አመሰግናለሁ አሰላሙ አለይኩም ወአለይኩም አሰላም ወራህመቱላሂ ወበረካቱ ማይኮ ባላለሁ ስላየው ደስ ብሎኛል ይሄ ቤት ሃይማኖት ምናን ሁሉ ቅልቅል ነው ማለት ነው ሁሉ ምንም በየራ አይመርጥም ምንም ሃይማኖት አይመርጥም ሁሉ በአንድነት ነው እናስተናግደው ማለት እዚህ እዚህ ተቋሙስ በሚያገኙ ድጋፍ እንደው ምን ይሰማውታል ደስታውን ከየት ነው የሚመጡት እንዴት ታገኙት ምንድነው የተሸገሩት የነበረውን ታሪክ እስኪ ንገሩኝ ገርኩ ግዜና አዲስ አበባ ገባ በገባው ጀምሮ ድርጅቱ እዚህ ድጋፍ ተደረገልኝ ነው እዛ በጉልበት ስራ ነበር መጣው ቤት ክራይ በደንብ ተከፈለልኝ ቀለብም ያገኛሉ ከቤት ሆኖ ደም ያነሱት እስኪ ባርኳቸው በርሶ ባህል ፈጣሪ አላህ እስላም ክርስቲያንን የፈጠረ አላህ ይደግፋቸው የዛሬ መነገም ቤታቸው ደስታ አላህ አሜን ኢትዮጵያናችንን ማማን አላህ
እኔ ባየው ነገር እጅግ በጣም የተገረምኩት ወለድ በጣም ደስ ብሎኛል ማይኮ እንደዚህ ብዙ ጊዜ የምታረጋቸው ነገሮች ኢትዮጵያ ውስጥ አሉ የሚባሉ ባለሀብቶች ሀብታም እንደላቸው ሰዎች እንደዚህ አይነት ሰው አይሰማሩ አናይ እና አሁን ይሄ በጣም ትልቅ ድርጅት ያለው ሰው ነው በእንደዚህ አይነት ሁኔታ ደግሞ ባለጸጋነት ያው ምንወዳቸው ፕራይም ሚኒስቴራችን እባካችሁ ባለጸጋ ሁኑ ነው ያሉት እውነት ነው ስለዚህ ሁላችንም ባለጸጋ ነው መሆን ያለብን ሁላችንም ብንሆን አግራችን ድነትም በቃ መቅረፍ እንችላለን ሰው ቢደጋገፍ ከ4000 ምናም በላይ ሰራተኞች የገረመኝ ኮንሰፕቱ ማለት ነው ጠየቁት እኮ ስኬትም ላንተ ምንድነው ለከስኬቱ ጀርባ ለማቀብ ስኬቴ ይጭቀናት ስኬቴ ያችናት ሂደስ ይጎብኛት ሲለኝ እኔ ንግግሩ ገረም ይዞኝ የሄደው ሹፌር በጣም ጠየቁት ብዙ ኢንተርቪው አረኩት ለይ ስለ ሰውየው ማለት ስለ ባላብ እና ድርጅቱ ውስጥ ጫት መቀማ ይፈቀድ ጫት ስትቀም ከተገኘ ከደሞዝ ትቀጣለህ ስነ ምግባር ከሌለ በገንዘብ ትቀጣለህ ሰዓትን ማታከብር ከሆነ በገንዘብ ትቀጣለህ እዚህ ቢሮ እዚህ ሰው ጋር ቢሰራ ሰው ስነ መግባርን ቢለምዳል ማለት በደምብ እዚህ ቦታ ላይ ታንጸ ሌላ ድርጅት ስትሄድ የተሻለ ነገር ታገኛለህ ማለት ነው በጣም ይገርመኝ አብዛኞቹ ሰራተኞቹ ናቸው ደግሞ የሚያስተባብሩት እንግዲህ ሰው ደሞዝተኛው ጉዳይ አይይዞ ነው እና አንዱ ስለይቆ ምን አለኝ መርዳትን ከልሱ ስናቀር ነው እኛም ደግሞ ከሰራ ነው መርዳትና ማካፈል እንችላለን እጅግ ይብናክል ሞቲቬት ሆኖ እንደሚሰራው ነው በደሞዝተኛ ብቻ አይደለም እዚህ እየሰራ ያለ ሰው በደሞዝ ማሚውን እንደዚህ አይወደው በውስጡ ደስ ይያለው ነው የሚያገለግለው ድርጅቱ እነት ነው እቺ ናት ስለታት ይፈልጋል እቺ ኢትዮጵያ ናት ያላት ቦታ ስፍራ በጣም ገርማኝ ያለች ያለት ባለጸጋዎችን ያብዛልን አሜን እርሶንም ያብዛልን አሜን ተዳችሁና የተከበራችሁ ክብራን ቤተሰቦቻችን እናንተን ለመጎብኘት ዛሬ በርካታ እንግዶች እኛ ማhall ተገኝተዋል ከዚህ ውስጥ በሶሻል ወይም በዲጂታል ሚዲያ የምናውቃቸው አርቲስቶች እዚህ ማhallአችን ይገኛሉ እንኳን ደህና መጣችሁ በሏቸው ሰው ዘራ ክብረለን እግዚአብሔር ይስጥልን በዩቲዩብ ከ700000 በላይ ተከታይ እንዲሁም በፌስቡክ በኢንስታግራም እና ሌሎች ፎሎወሮችን ያዘው ሚኮ ማይክ ማhallአችን አለ እንዲሁም ደግሞ መንሱል ጀማልም አብሮን አለ ናቲ ሲ ሞቅ አርጋችሁ ወደ መድረክ ተቀበሉልን ዘራ ክብረለን እንግዲህ ዛሬ የተሰበሰብንበት ሰው በመሆናችን ብቻ ነው እንግዲህ እዚህ መካከን በሃይማኖት በእምነት በጎሳ በቋንቋ በተለያየ መልኩ ሳንለያይ እግዚአብሔር እንደወደደን ልጆቹም እንዳደረገን እኛም በዛ መሰረት ነው የተሰበሰብነውና ብዙ እንግዶቻችን በመካከላችን አሉ ሁላችሁ ሲልል ብላችሁ እግዚአብሔርን አመስግኑ እግዚአብሔር ተመሰገነ ይሁን ብዙ ጊዜ እዚህ መድረክ ላይ የምንሰማው አንድ ቃል አለ ሀብታም ማለት ገንዘብ ያለው ሳይሆን ሀብታም ማለት ምን ያለው ነው አይሰማም ባለ እንግዶቻችን ወደ መድረክ እየመጡ ነው በጭብጨባ በሞራል ተቀበሉልን በሞራል ተቀበሉልን እጅግ አድርገን እናመሰግናለን የፍኖተ ጽድቅ በጎ አድራጎት ማህበር የሚደግፋቸው ከ1500 በላይ ወገኖች አሉን ብለን ስንነግራቸው እነዚህን ወገኖቻችንን እንጎብኛቸው ብለው ነው እዚህ ስለናንተ የተሰማቸውን መልካም ነገር ይነግሩናል እናንተ ታደምጧቸዋላችሁ ከማን ልጀምር ሁላችሁንም ወዳችኋለሁ የምጀምረው ግን ከአንድ ቦታ ነው በጣም ወደው የሚያደንቀኝ ያልጠበቁትን ሰው አግኝቻለሁ እዚህ ማለት የቱ ጋ ነው እዚህ ነው ዋው ዋው እግዚአብሔር ይመስገን እግዚአብሔር ይመስገን ዋው እግዚአብሔር ማመስግኑለት ሲል ማንኝ ማይኮ ያለ እሺ ማይኮን ሰጠውና ስሜቱ እንዴት ነህ ምን ላይ ነው የምታየኝ ዩቲዩብ ላይ በጣም አጀብቶኝ እጅግ በጣም ዝውራን ስለተደስ ተሰንቻለሁ እንግዲህ እዚህ መሃል ላይ የሚወደውን ሰው ነው ያገኘው ደስ ብሎታል እኛም እንወደሃለን ማይኮም ከጎን ነው እኛም ከጎን ነን ዜራ ክብረለን እጅግ አድርጌ አመሰግናለሁ በእውነት እቺን ጊዜ ማየት ለኔ እጅግ በጣም ደስታና እድል ነው ማይኮ ባላለሁ ያው ሚዲያ ላይ ነው የምታቆይ በእውነት ዛሬ ደስ ብሎኛል ምን ደስ አለ ብትሉኝ እናንተን በማየቴ እጅግ በጣም ነው ደስተኛ የሆንኩት ሰርፕራይዝ የሆንኩት
በዚህ አጋጣሚ አንድ ሐሳብ ተናግሬ አጠናቀቃለሁ። እንግዲህ ጸጋዬን ሳገኘው ከስኬት ጀርባ የሚባል አንድ ፕሮግራም አለኝ እዛ ላይ ለምን አላቀርብህም ብዬ ስኬቶች በጣም ትልቆች ናቸው አልኩት። እና እኔ ደግሞ በጣም ይገረመኝና ደግሞ የነካኝ ሐሳብ ስኬቴ እኮ ይሄ አይደለም አይኮ ስኬቴ ሰው ነው ስኬቴን ዛሬናና ጎቢ ስኬቴ እናንተ ናችሁ አለኝ። እና በጣም ደስ ብሎኛል። እስኪ አጨብጭሩለት። እግዚአብሔር ይመስገን። በመጽሐፍ ቅዱስ ላይ እንግዲህ እኔ ሞልዶ አንድ ቃል አለ በርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል እንደሚለው እግዚአብሔር ልጆች ይሰጠናል እኛ እንድንበላ እኛ እንድንጠጣ እኛ እንድንድንና በዚህ ሰዓት ጸጋዬ ማለት እግዚአብሔር የሰጣችሁ ሰው ነው። እና በዚህ ፕሮግራም የሚተገረምኩት የወደድኩት ሐሳብ ስኬት ማለት እኔ ማሰበው ብዙ ነገር ነበር። ስኬት ሲባል በቃ ለግዠሪ የሚባል ብዙዎች የሚኖሩት ህይወት ወይ ደግሞ ብዙዎች የሚያስቡት የሚናገሩት ህይወት ነበር ይመስለኝ ነበር መንሱሬ። ከጸጋዬ ግን ያገኘው ስኬት ሰው ነው። ስለዚህ በዚህ ሐሳብ ላይ እጅግ በጣም ተደስቻለሁ። ድንቅ ሰው አላችሁ እናንተ የምትገርሙ ሰው ናችሁ። ሁላችሁንም ወድጃችኋለሁ። ከ1500 ሰው በላይ ዛሬ ስትመጡ ጀምሮ አብሬ ስከታተል ነበርና ይሄ ለኔ ትልቅ እድል ነው። ከዚህ በኋላ አብሬያችሁ አለው ለማለት ወዳለው ባለኛ አቅም ልተባበራችሁ እችላለሁ። ቴንኪ እና አመሰግናለሁ። በመጀመሪያ ፈልገው እግዚአብሔር ይመስገን ስለ ሁሉም ነገር። በዛሬው አቀንም ስለሰበሰበን እግዚአብሔርን አመሰግናለሁ። ዛሬ በመገኘቴ ደስ ያለኝ ለምንድን ነው? አንደኛ እግዚአብሔር በሚደሰትበት ቀን በመገኘቴ። እንግዲህ እኔ ክርስቲያን ነኝ በክርስቶስ አምናለሁ እና እሱ ደግሞ ሲናገር ምንድነው ያለው? ስራባ ብልታችሁኛል ስትማጠጥታችሁኛል ብሏልና ወንጌል ከማውራትም ከመንገርም በዘለለ የሚኖር ህይወት አለው ብያስባለሁ። እና በዛሬ ቀን ተገኝቼ የእግዚአብሔር ሐሳብ ሲፈጸም እግዚአብሔር ሲደሰት በየወሩ እንደዚህ የተከናወነ እግዚአብሔር ደስ በሚሰኝበት ቀን እኔም ስለተገኘው በጣም ደስ ብሎኛል። ጸጋዬም እግዚአብሔር ለዚህ ድል ስለመረጠ ይሄ ትልቅ መታደል ነውና ብዙዎች ለብዙዎች መትረፍ እግዚአብሔርም ሀብታም ሲያስብ በድሆች ላይ እንደመሾም ነው ለምስኪኖች መራራት ነው። ቅድም አባም ሲያስተምሩ አያትና አዘነላት የሚለው ይሄ የክርስቶስ ልብ ነውና ለምስኪኖች ማዘን ለተቸገሩ ሰዎች መድረስ የክርስቶስ ልብ ነውና ክርስትና ከሚወራው በላይ ሲኖር አቅም ይጠይቃል ከራስ ላይ መቆረስን ይጠይቃልና በዚህ ደግሞ በርግጠኝነት እግዚአብሔር እንደሚደሰትበት አምናለሁ። እኔም በዚህ በመገኘቴ በጣም ደስተኛ ነኝ። እግዚአብሔርም ደግሞ አልፈንኛንም ለዚህ ቀን እኛም በራሳችን ውስጥ ትውልድ እንዲኖረን ተስፋ አደርጋለሁ። በጣም ነው ማመሰግነው። ሁላችሁንም ወዳችኋለሁ። አመሰግናለሁ። ቢስሚላህ ራህማን ራሂም። ያው እኔ የእስልምና እምነት ተከታይ ነኝ። በእውነት እዚህ ቦታ ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ያለሁት። ኢትዮጵያ ውስጥ በጣም ብዙ ሀብታሞች በጣም ብዙ ንብረት ያላቸው በጣም ብዙ ፎቅ ያላቸው ሀብታም የሚባሉ ሰዎች አሉ። ግን እኔ መለካበትና እነታው ምንድነው? ሀብት ሳይሆን ባለጸጋነት ነው። ጸጋዬ ባለጸጋ ነው። ሀብታም ሳይሆን ባለጸጋ ነው። እኔ ሁሌ አላህን እምለምነው ጌታዬ ሆይ ባለጸጋ አርገኝ ብዬ ነው እምለምነው። እና በአይኔ ደግሞ ጸጋዬን ሳየው ባለጸጋ በመድር ሲሄድ ነው ያየሁት። በእውነት ይሄ ትልቅ በረከት ነው፣ ትልቅ ደስታ ነው። እንደዚህ አይነት ባለጸጋዎች ሊበዙልን ይገባል። በእምነት መከፋፈል ሳይኖር እዚህ ግቢ ውስጥ ከትላንትና መጥቼ አይቻለሁ፣ በጣም የሚደነቁ ነገሮችን አየሁ። ዛሬ ደግሞ ልብን የሚነካ ለተቸገረ የሚደርስ የተራበን የሚያበላ አንጀት በእውነት ይሄ ከየትም አይመጣም። ብዙ ሰዎች እንዲሸከሙ አደረጋቸው አምላክ እንዲረዱ እንዲያግዙ ግን አልከፈተላቸው። ጸጋዬ ግን ሰጥቶት ለሌላው ደግሞ እየተረፈ ያለ እኔ በጣም በጣም አደገኛ ቅናት ልቤ ውስጥ ገብቷል። ቅናቱ መልካማዊ በጎ ቅናት ነው። እንግዲህ እኔንም እናንተንም ፈጣሪ ሰጥቶን ደግሞ ለመስጠት ያብቃን፣ ባለጸጋ ለመሆን ያብቃን። አመሰግናለሁ። እግዚአብሔር ይመስገን። በእውነት ነው የምላችሁ፣ ቁጭ አያቴን ትመስላለች። ቁጭ አያቴ እራሷን። ስለዚህ ትክክለኛው አያቴን ብቻ ማሰብ ስልክ ወስጃለሁ ቀደም። ከዚህ በኋላ በሚቀጥለው ወር በወራት በሚኖረው በየጊዜው በሚኖረው ድጋፎች ላይ አያቴን ወክዬ ሁሌ ይገኛለሁ ማለት ነው። እግዚአብሔር ይመስገን። እግዚአብሔርን አመስግኑለት።
جگارن کن نامسکن لن بکبر شنی لن زیر اکبر لن نگزیر است لن اکبر آچون و جاچون نزی وگانو چاچن لنگو بنیبلا چو سلامت آچو باتام دست بلونال زیر اکبر لن گلو چاچ نزی بر سوشال میڈیا و یا میتا و کو آرتیستوچ زاره لای کنانتا گون لمهون نانتا لمدگف کال گفتوان اینیام نگر کناچو مت کنانتا گار کویتا اندیادر گو نزیبوم کا بزاچوالن چیکار کردن نودراچوالن نه چیکار بیرون سیگزاگر نامش می‌کنیم.